سلام سامسونج سلك يمتقم سوتش منم ماينت لوك ماريا ابلكيشن ساتتقمو يي سلكوچاچون ابلكيشن ديت ارغاچو هايد مارغ اندمتشلو اسايياچوالو مالنو بمجمريا مدرو متارغوت يي سلكاچون يي سيرچ ماريا بار لاي 3 نطبطام ملكتوچن تچانالاچو زين بمقتل سيتينج ميل تچانالاچو مالنو سيتينج ميلون كتچانالاچو بوالا ورتاش تنش سكرول ستارغوت هايد ابس اون هوم اند ابس سكرين ميلال مالنو سلازي سون اوبشن تمرطالاچو زين ازيغا የናንተ አፕሊኬሽኖች በሙሉ ይመጣሉ ማለት ነው። ስለዚህ ምንድነው ታረጉት ሃይድ ማረግ የምትፈልጓቸው አፖች ሴሌክት አድርጋችሁ ሃይድ ማረግ ትችላላችሁ ማለት ነው። በዚህ መንገድ ዘይን እንደዚህ ከመረጣችሁ በኋላ ደን የሚለውን ትጫናላችሁ ማለት ነው። ስለዚህ ወደ ኋላ ስትመለሱ እነዚህ ሃይድ ያረጋችሁ አፕቾ አፕሊኬሽኖች የናንተ ሆም ስክሪን ላይ አታገኙአቸው ማለት ነው። መመለስም ከፈለጋችሁ ተመሳሳይ ስቴፕ በመጠቀም ወደ አፖችን ሃይድ ወደ አረጋችሁበት ቦታ በመሄድ መልሳችሁ እነዚህን አፖች አን ሃይድ ማረግ ትችላላችሁ ማለት ነው። ዘይን ደን የሚለውን ትጫናላችሁ። በዚህ መንገድ እንዲታዩ ማትፈልጓቸው አፖች ሃይድ ማረግ ትችላላችሁ ማለት ነው። ቪዲዮውን ተቀሚውን ካገኛችሁት ላይክ እንዲሁም ፎሎ ማድረግ እንዳትረሱ ይመቻችሁ።